ማማ በላይነሽ እንደምን አደሩ? እግዚአብሔር መስኪ እንዴት አደራችሁ? እንደሚያውቁት ስሜ ዲያቆን ተመስገን እባላለሁ። ከ018 ቀበሌ የእንስሳት እርባታ ባለሙያ ነኝ። ያው እንደሚታወቀው እኔ እዚህ የሚሰሩትን የሚደልቡ በጎችን እንዴት እንደሚይዙና እንዴት እየመገቡ እንደሆነ ለመከታተል ነው የመጣሁት። ስሜ በላይነሽ አሰፌ እባላለሁ። የሁለት ልጆች እናት ነኝ። ወቁተ ተበድሬ በጎች ገዝቻለሁ አሉኝ። አዎ፣ የቤሳ ቡድን አባል የረዴት ቡድን ነኝ። በግ ተበድሬ አማርልም ስራ ላይ ነኝ። ጥሩ። የረዴት የቤሳ ቡድን አባል እንደሆኑ ገልጸውልኛል። በበግ ማርለብ እየተሰማርተው እየሰሩ ቁጠባዎትን እየቆጠቡና የተበደሩትን ብድር እየከፈሉ ነው። እስኪ እኔም እርስዎን ላግዝ ስለሆነ የመጣሁት፣ እስኪ በጎች ወት እንዴት እንደያዟቸውና እንዴት እየመገቧቸው እንደሆነ ላይ ለወት ነው የመጣሁት እና እርስዎን ልደግፍ ነው። እሺ፣ ጧት ተነስቼ ምግባቸውን ሰጥቼ ይኸው እየተመገቡ ነው። ላሳይህ። እሺ፣ ይህንን ብቻ ነው እየመገባቸው ያሉት? አዎ፣ ይህንን ነው እየሰጠው ለጊዜው የምመግባቸው። እሺ፣ ጥሩ። ይህንን ነው እየመገቡ ያሉት? በግ መግዛትዎትና እንትን ማለትዎት ጥሩ ነበረ፣ ግን አሁን በጎቹ የተመጣጠነ መኖ እያገኙ አይደለም። እንግዲህ ያለኝን በአቅሜ ይህንን እየመገብኳቸው ነው የተቻለኝን። እኔ እንዳየሁት ይህንን ገለባ ብቻ እየተመገቡ እነዚህ በጎች በአጭር ጊዜ ውስጥ ሊደርቡሎትና ሊደርሱሎት አይችሉም። ስለዚህ ይህን ብቻ ደረቅ መኖ እየመገቡ በአሰቡት ጊዜ ውስጥ በሶስት ወር ውስጥ ላይደርሱሎት ስለሚችሉና ብድሮትን መክፈል ስለማይችሉ የሚቀጥለው የቪዲዮ ስልጠና ስላለን መጥተው እዛ የአመጋገብ ስርዓቱን እንዲከታተሉ። እሺ፣ አስተካክላለሁኝ። አዎ፣ እንዳይቀሩ በእናንተ ቤሳ ስለሆነ ስልጠናው የሚሰጠው እንዳይቀሩ። ሰላም ይሁን። ማማስረስ እንደምን አደሩ? እግዚአብሔር ይመስገን። ደህና አደራህ? እግዚአብሔር ይመስገን። እንዴት ነው? ደህና ነን፣ እግዚአብሔር ይመስገን። ማማስረስ፣ ያው እንደሚታወቀው የረድኤት የቤሳ ቡድን አባል ነሽ። በበግ ማርለብ ተሰማርተሽ ነው ያለሽው። ያንቺን የበግ ማርለብ ያመጋገብ ዘይቤሽን ለሌሎች ተሞክሮሽን እንድታካፍልን ለማድረግ ነው ዛሬ እኔ እዚህ ድረስ የመጣሁት ማለት ነው። ያው ስድስት በጎች እያደለውኩኝ ነው። ተሞክሮዬን አሳያለሁ፣ ለሰውም ላስተምር ፈቃደኛ ነኝ። እሺ፣ አንቺ ተሞክሮሽን ለማካፈል ፈቃደኛ ነሽ? መኖ ደግሞ ለሚደልቡ በጎች ወሳኝ ስለሆነ የምትመግቢያቸውን የመኖ አይነት አንድ በአንድ በጋራ ብናያቸው እስኪ። መኖውን እንግዲህ አካባቢ የማገኘው ቅጠላ ቅጠሉን፣ ገለባውን የመሳሰለ አተላውን የመሳሰለ ነው አካባቢ የማገኘው። ደግሞ ሀፍ አፍሪካ የምገዛው ፋጉሎ ነው። ከዚያ ያንን አመጣጥኜ ከአተላው ጋር ለውሸ አቋምጫው ከስክሸ ለውሸ እመግባቸዋለሁ። አሁን እንግዲህ ከሚያስፈልጉት ውጭ ዱርቆሽ፣ ገለባ፣ የገብስ ገለባ፣ ጭድ፣ የጤፍ ጭድ ያስፈልጋቸዋል። ይደፍሩታል፣ ይበሉታል። ያው ጥቅሙም ጨጓራቸው እንዲፈጨው እንዲበላቸው ነው የሚፈለገው። ሌላው ደግሞ ሁለተኛው የሚያስፈልጋቸው አተላው እንዲያዳብራቸው እንዲያደልባቸው ይፈለጋል። ሌላው አተላ የሌለው በአተላው ምትክ ፋጉሎውን በውሃ አድርጎ አቋምጮ መቼም ከገበያ አይጠፋ ያንን ለውሶ ይጠቀም። ሌላው ደግሞ የሚያስፈልጋቸው ይሄ የስጋ ብርታቸው እንዲጨምር እንዲያዳብራቸው ይህንን እንሰጣቸዋለን። ፋጉሎ ይባላል። የስጋ ምርታቸው እንዲጨምር እንዲያዳብራቸው ይህንን እንመግባቸዋለን። ሌላው ደግሞ ይህንን ቅጠላ ቅጠል ይሄ ሜኖ ቅጠል ነው። ከበሽታ እንዲከላከላቸው ደግሞ ይህንን እንመግባቸዋለን። ሌላው ደግሞ ይኸው ንጹህ ውሃ ለመጠጥም ለፋጉሎ መበጥበጫም እንሰጣቸዋለን፣ እንጠቀማለን። ሌላው ደግሞ ይኸው ይሄንን እንመግባቸዋለን።
ሙሚሃ አቋምጫ ይባላል። ጥቅሙ ስለምንድን ነው የሚያገለግላቸው? አጥንታቸው እንዲያጠነክር ሰውነታቸው እንዲያደብራቸው ምግብ እንዲወስዱ። እሺ ጥሩ ለሚደልው በጎች የሚያስፈልጉትን የመኑ አይነቶች በትክክል አዘጋጅተዋል። እስኪ አሁን ደግሞ ስላመጣጣናቸውና ስላመጋገባቸው እስቲ በጋራ እንያቸው። የሚደልው በጎች በቀን 3 ጊዜ መመገብ አለባቸው በየአምስት ሰዓቱ ልዩነት። እሺ አሁን እናሳየው የምጥን መዝ የሚያኑ አዘጋጃጀቱን ነው። ለስድስት በጎች መጣኑ ለሁለት ጆክ ይሄው አንድ ጨምር ያለው ሁለት ታርጌ አዘጋጅቼ መጥናለሁ። ይሄንን ያው ራስ ብሎ ወፈፍ ስቲል ድረስ ያው ይሄ አደባልቀን ሁለት ጆክ አርጌበታለሁ። ወፈፍ ሲል እንደሊጥ ሲል አካፍዬ ከሶስት ተሰጣቸው። ያው አታላ ያለው ደግሞ የፋጉለው መጠን ጨመር አድርጎ በንጹህ ውሃ በጥብጦ ጨው ነስነስ አድርጎ መስጠት ሲርስ። አሁን ደግሞ ጨው ይቀረኛል። እቺን ደግሞ ለጥንካላ አጥንታቸው ጥንካሬ ለስጋቸው ጨዋ ተቀረናለች። እቺን ጨምረን እንለውሳለን። እንዳትበዛብኝ ነው ቀንሰው። እቺን እንግዲህ አዘጋጀው በኋላ እስተተርስ ድረስ ተቀመጥ። እሺ እናስቀምጠው ወደ ምንድነው? ምጥን መኖን አዘጋጅተሽ እንግዲህ አሳይተሽናል። አመጋገቡን እስቲ ያመጋገቡን ቀደም ተከተሉ እንዴት እንደሆነ እስኪ ያሳይነ ደሞ። ያው ጧት እንደተነሳሁኝ ከፍቼ እንዳይበትኑብኝ እንዳያባክኑብኝ ከሶስት ከፋፍዬ ገለባውን ሰጣቸዋለሁ። ያው በመቀጠል ደግሞ የተዋዋደውን አታላና ፋጉሎ ለሶስት ከፋፍዬ ደግሞ ሰጣቸዋለሁ። ምግባቸው በኋላ ሶስተኛ ደግሞ ይሄንን ቆርጠን ጠልወግ ሲል ቆርጠን እንመግባቸዋለን። ወይም ደግሞ እቺን አስረን አታሳሪያቸው ላይ እንመግባቸዋለን። እሺ ያመጋገብ ቀደም ተከተሉን ጥሩ አድርገው ገልጸውልና አሁንም እየረፈደ ስለሆነ በጎችን እንድንመግባቸውና እነዚህን ቀድሞ እንዲያገኙአቸው እነዚህን እቃዎችም እናንሳቸው እሷንም ትሪሉ ሰሯን እናንሳትና እንክፈታቸው። እሺ ሰዓታቸው አልፎባቸው አልክፈትና እንግዲህ ልፍታቸው ገለባ ነው መጀመሪያ የሚሰጡት። እሺ ያው ለስድስቱም አሁን የተዘጋጀውን አቅርብ ያለው ጎን ለጎን ደግሞ አታላውን የተዘጋጀውን ምን ከፋፍላለሁ። ያው እንደምታውት ጧት ስለሆነ እየበሉ ነው። በደንብ ነው የሚበሉት። እሺ ቀጥሎ ደግሞ የተዘጋጀላቸው ምን ናንታ እሺ ይሄ ብዙ ነበር የበጠበጡት አሁን እንዴት አድርገው አመጡላችሁ? ያው ሁለተኛ ምግባቸው ደግሞ አሁን የተመጣጠነውን ከሶስት ከፍዬ እየበሉ ማለትም ይሄው ቅድም አታላነፋ ጉሎ የመጠንኩትን ምጥን ከሶስት አካፍዬ የዋዚያም አዚያም እያሉ እየበሉ ነው እየተመገቡ ነው። ተመስ ምንድነው የምናደርግላችሁ? ያው እንግዲህ እየቀተረ ስለሆነ ቅጠል ምየነውን ሰተን ከመመገቢያቸው ውስጥ እንከተዋለን። እሺ እንግዲህ እነን መኑ ተሶስተኛ ደረጃ ከፀሐይ እየቀተረ ስለሆነ ከውስጥ አድርገን እንመግባቸዋል። እሺ እናስገባቸው አይደልና። ትርክ
ሂድ። መኖን በሚገባ የተመጣጠነ መኖ እየመገባቸው ነው። የውሃው ሁኔታስ እንዴት ነው የምትሰጧቸው? መቼ ነው የምትሰጧቸው? ምን አይነት ውሃ ነው የምትሰጧቸውስ? ውሃ በጣም አስፈላጊ ነገር ነው። ሌላው ቀርቶ የሚታረዱ በጎች እንኳን ውሃ ካልጠጡ ስጋቸው ይጠቁራል። ውሃ በጣም አስፈላጊ ነው ይሰጣል። ውሃ ገለባም ስለሚበሉ ጨው ያለው ነገር ተለያየ ምጥዱም ስለሚያቃጥላቸው ውሃ ምን ጊዜ ማጣት የለባቸውም መጠጣት አለባቸው። በጣም ጥሩ። እንግዲህ ውሃውንም በጥሩ ሁኔታ እየሰጣችኋቸው ነው። በጎቹ የቀን ምግባቸው እንደዚህ እያደረጋችሁ ተሰጣችኋላችሁ። ሌሊትስ እንዴት ነው የምታደርጓቸው? ምንድን ነው ሌሊትስ የሚመገቡት? ነው ዝም ብላችሁ ነው የምትዘጓቸው? እሺ፣ እስከ ሁለት ሰዓት ድረስ ምሽቱ እስከ ሁለት ሰዓት እናበላቸዋለን። እዚያ ዘጋቸዋለን። ከዘጋናቸው በኋላ ደግሞ የተወሰነ ሰዓት አርፈው አራት ሰዓት በኋላ ደግሞ ስንተኛ እንሰጣቸዋለን፣ ድርቆሽም ሆነ ገለባ። ይህን የተመጣጠነ መኖ ጥሩ እየመገብሻቸው ነው ያለሽው። በጥሩ ሁኔታ ይዘሻል። የማታውንም አመጋገብ በጥሩ ሁኔታ ነው እየመገብሻቸው ያለሽው። ይህን የተመጣጠነ መኖ ሌላውም ከአንቺ ተሞክሮና ልምድ እንዲወስድ ይህን የተመጣጠነ መኖ በመመገብሽ ምንድን ነው ያገኘሽው? ጥቅምስ ምንድን ነው ያለው? ትርፋማነቱስ? ጥቅምማ ብዙ ነው። የዋር ልቤ ሽጬ እንድጠቀም ለሰዎች እንዳሳይ አርአያ እንዲሆን እኔም እንድለወጥ እዳዬን በሰዓቱ እንድከፍል ነው። ጥቅሙ ጥሩ ነው። አንቺ እንዳልሽው የስጋ መጠናቸው ይጨምራል። በአስብሽ ጊዜ በሶስት ወር ውስጥ ሊደርሱልሽ ይችላሉ። ይህንን በማድረግሽ ደግሞ ትርፋማ ትሆኛለሽ። በጣም የተሻለ ጥቅም አለው የተመጣጠነ መኖ በመመገባቸው። ይህን መኖ ስትመግቢ ግን የምታደርጊው ቅድመ ጥንቃቄና የምታደርጊው ዝግጅት ምንድን ነው? በአመጋገብ ጊዜ የምናደርጋቸው ጥንቃቄዎች፣ መጀመሪያ ታላናፋ ጉሎ መስጠት የለብንም። በባዶ ሆዳቸው ሆዳቸውን ጉዝጉዝ የሚያደርግ ነገር ገለባውን፣ ድርቃውን ነው መሰጠት ያለባቸው። ሌላው ደግሞ የሚደልብ በግ በ24 ሰዓት ውስጥ ምግብ ማጣት የለበትም። አንቺ እንዳልሽው ያው እንግዲህ በምንመግብ በሰድ የምናደርጋቸው ቅድመ ጥንቃቄዎች፣ በባዶ ሆዳቸው አተላ አንሰጥም፣ ቅጠላቅጠል አንሰጥም። አተላ በምንሰጣቸው ሰዓት ሊያስከዝናቸው ይችላል። ፋጉሎ ስንሰጣቸው ደግሞ ይነፋቸዋል ማለት ነው። ቅጠላቅጠሉም እንደዚሁ ሳይጠወልግን ወደ በባዶ ሆዳችን ከሰጠናቸው ይነፋቸዋል ማለት ነው። ከዛ መጀመሪያ እንደከፈትነ ገለባ ድርቆሽ እንሰጥና ከዛ በኋላ እያስከተልነ የእነዚህን የተመጣጠኑ መኖዎችን እንሰጣለን ማለት ነው። እንደገና ደግሞ ዋናውና ትልቁ ነገር ለሚደልቡ በጎች 24 ሰዓት ሙሉ ውሃና መኖ ማግኘት አለባቸው። ምክንያቱም የምንመግባቸው አነስተኛ ከሆነ ባሰብን ጊዜ ውስጥ ሊደርሱልን አይችሉም። ጊዜው ይራዘምብናል፣ ወጫችን ይበዛብናል ማለት ነው። አሁን አሰራርሽ ጥሩ ነው፣ በዚሁ ቀጥይበት። መጨረሻም እንግዲህ በቃ የአመጋገብ ልምድሽንና አያያሽን በጥሩ ሁኔታ አስረድተሽናል። አንቺን በርቺ፣ ተሞክሮችን ስላካፈለሽን በጣም እናመሰግናለን። አመሰግናለሁ። እንግዲህ አሁን እንደተመለከታችሁት የበግ ማድለብ የስራ ዘርፍ ነው። በበግ ማድለብ የስራ ዘርፍ ዙሪያ ደግሞ የአመጋገብ ሁኔታውን ያያችሁት። በአመጋገብ ዙሪያ ላይ አምስት ቁልፍ ተግባራት አሉ። የምተገብሯቸው አምስት ቁልፍ ተግባራት አሉ። እነሱም መጨረሻ ምን የማስተላልፈው መልእክት ያለ ምንድነው? ማርለብ በምናስብበት ሰዓት መጀመሪያ መኖ ነው መቅደም ያለበት። መኖ በአግባቡ መሰብሰብ አለብን። የመኖ ማከማቻ ቦታችን ደግሞ ንጹህና ደረቅ መሆን አለበት። ከዝናብ ከእርጥበት ከቆሻሻ የጸዳ መሆን አለበት። የምናከማቸው መኖ ደግሞ ንጽህናውን ከፋብሪካ የምንገዛቸውን መኖዎች በባለሙያ እያሳየንና ትክክለኛ የፋብሪካ ውጤት መሆን አለበት። ለምሳሌ አሁን ከፍሪሽካ ጋር ሳጋቱ ላይ እየጨመሩ ስለሚሸጡ ባለሙያ ያላየውን ዝም ብለን በያገኘን ቦታ መግዛት የለብንም፣ የፋብሪካ ውጤቶችን ስንገዛ ነው የምለው። በመጨረሻም እንግዲህ ያለ መልእክት ይሄ ነው። አመሰግናለሁ።